Salam, ET online bits of which in it naturally, Bazario programmachin, Pixelverse Zari Lekagon, Addis Nagaral and Damtaut, Pixelverse Ka OKX Gabamon, Yahamsashi dollar USDT giveaway as a gash to Almaz non Damtaut, Hamsashi dollar is at Alu, Azila Masatef, Metaragut Nagaru Charluziga, Galxe Quest Lahirachu, and Antaskochin Saralach, Sunday name in Narago Yalachu, the Kachunyalachu, Landishi, Delenya Soj, Hamsamsa USDT set Almaz. አምሳሽ ነው የተዘጋጀው ለ1000 ሰው ይሰጣል ታስኮቹን ተሰራላችሁ ታስኮቹ ሪትዊት ማድረግ ትዊተራቸውን ፎሎ ማድረግ እና ምናምን አብዛኞቹ እነሱ እንዴት አርጋችሁ መስራት እንደምትችሉ እና ያለ እሱ ለመሳተፍ እዚች ጋችን ሊንክ ነገር አለች ያስቀመጣው ጆይን ነው ጋላክሲ ካምፔን የምትለውን እቺን አንዴት ነቀዋት አላችሁ እሷን ስትነቀዋት ኦፕን የሚል ይመጣላችኋል ሊንክ እሱን ኦፕን ትሉታላችሁ እሱን ስከፍቱ ጓደኞቼ እንደምታዩት በዚህ መልኩ ይመጣላችኋል ማለት ነው የተለያዩ ታስኮች አሉ የምትሰሯቸው እንደምታዩት እዚህ ጋር አንድ ስድስት ታስኮች አሉ ማለት ነው ሪትዊት አድርጉ OKX ዋሊት ቬሪፋይ አድርጉ ወይም ደግሞ ቬሪፋይ የሆነ ዋሊት ካላችሁ እሱን ቬሪፋይ አድርጉ እዚሁ ላይ ቪዚት ፔጅ ቪዚት ማድረግ ፎሎ ማድረግ እንዲሁም ሮል የሆነ ሮል ሊሆናችሁ ይገባል ዲስኮርድ ላይ እነዚህ ነገሮች ማድረግ ነው እና እዚህ ጋር ወደ ላይ ስትመለሱ ቪው ሞር የምትላለች እሷን ስነኳት በዚህ መልኩ ይመጣላችኋል ለጊቫዌ የተለያዩ መረጃዎችን እዚህ ጋር ማግኘት ትችላላችሁ ማለት ነው የተለያዩ መረጃዎች አሉ የፒክሰልቨርስን ዌብሳይት እዚህ ላይ ማግኘት ትችላላችሁ ዌብሳይት የሚለውን ከነካችሁት ቀጥታ የፒክሰልቨርስን ዌብሳይታቸውን ይከፍትላችኋል ማለት ነው እዚህ ጋር ተጨማሪ ሌሎች መረጃዎችን ማግኘት ከፈልጋችሁ እዚህ ላይ ገብታችሁ የተለያዩ ነገሮችን ቼክ ማድረግ ትችላላችሁ ማለት ነው ትዊተር የሚላለ ትዊተራቸው አለ ሩልስ ይላል እዚህ ጋር እንደምታዩት ሩሎች አሉ complete the following quest to counter the raffle ይላል ራፍሉ ላይ ወይ መሳተፍ ወይም ደግሞ እድለኛ ከሆኑት መካከል ውስጥ ለመግባት ለመሳተፍ እዚህ ላይ እነዚህ ነገሮች ማድረግ አለባችሁ ይላችኋል quest ሲልና እንደምታዩት verify you are using OKX wallet ይላል OKX wallet ተጠቃሚ መሆናችሁ verify አድርጉ ይላል እዚህ ጋር ደግሞ follow አድርጉ ይላችኋል pixelverse እዚህ ከታች ደግሞ OKX follow ማድረግ አለባችሁ አሁን pixelverse የሚለውን ይሄን አንድ ጊዜ ከነካችሁት ወደ pixelverse ትዊተራችሁ ይስጣችኋል ማለት ነው እዚህ ጋር ፎሎ ካላደረጋችሁ ፎሎ ታደርጋላችሁ ከታች ደግሞ OKX የሚለውን ከነካችሁት ወደ OKX ወደ እነሱ ትዊተር ይስጣችኋል ወይም X እዛ ላይ ገብታችሁ እነሱን ፎሎ ታደርጋላችሁ ማለት ነው እዚህ ጋር ደግሞ ሳይን አፕ የሚል አለ ይሄንን ከነካችሁት ወደ ዳሽቦርዳችሁ ይስጣችኋል ከዚህ በፊት ዳሽቦርድ ክፈቱ ይልኩኝ ብዙ ጊዜ ነግሬያችኋለሁ ያልከፈታችሁ ካላችሁ እዚህ ጋር በዚህ አጋጣሚ መክፈት ትችላላችሁ ማለት ነው ሪፈራል ከጠየቃችሁ ከጎን ስክሪን ላይ የማስቀምጥላችሁ እሱን በማስገባት መክፈት ትችላላችሁ ማለት ነው እዚህ ላይ በቀላሉ ሲልቨርስ ዳሽቦርድ መክፈት ትችላላችሁ ማለት ነው ዳሽቦርድ አካውንት ኢሜል ይልክላችኋል ኢሜላችሁን ቬሪፋይ ታደርጋላችሁ ኮድ ይልክላችኋል ቬሪፋይ ስላችሁ ወደ ኢሜላችሁ ኮድ ይላካል ያንን ኮድ ስታስገቡ ቀጥታ ዳሽቦርዱ ይከፍትላችኋል ማለት ነው እንዲሁም ከታች እንደምታዩት ኮኔክት OKX wallet to pixelverse የሚል አለ ይሄንንም ኮኔክት ታደርጋላችሁ ዳሽቦርዱ ላይ እቺን ኮኔክት የምትለውን ስትነኳት እንደምታዩት OKX wallet የሚል አለ ይሄንን ኮኔክት ታደርጋላችሁ 3000 ፖይንት ሰጣችኋል ባይ ዘ ወይ በነገራችን ላይ እዚህ ጋር 3000 PIX ሰጣችኋል ኮኔክት ታደርጋላችሁ መሳተፍ ይፈልጋችሁ ማለት ነው ኦሬዲ አሁን 12200 ምናምን ሰው ኦሬዲ ተሳትፏል እዚህ ላይ ለ1000 ሰው ነው የሚሰጠው እንደዛ ማከለ እድለኛ መሆን አለባችሁ ሁሉንም ታስክ ብትሰሩ ራሱ ላይደርሳችሁ ይችላል እሱን ያወቃችሁ ማለት ነው እዚህ ጋር እንደምታዩት ደግሞ ሌሎች ነገሮች አሉ ከታች ሌሎች ነገሮች አሉ ማንኛውም ሰው ራፍሉ ላይ መሳተፍ ይችላል እዚህ ጊቫዌ ላይ ማንኛውም ሰው መሳተፍ ይችላል ዊነሮች በፒክሰል ቲሞች ይመረጣሉ የጋላክሲ ባይንዲንግ ኢሜላችሁ ሳይን አፕ መሆን አለበት ለጌሙ ማለት ነው እያንዳንዱ ከአንድ ሾዎች ውስጥ እያንዳንዱ ሰው 55 USDT ነው የሚደርሰው የሚደርሳችሁም ይሄ ጊቫዌ ኩዌስቱ ካለቀ በሁለት ሳምንት ውስጥ ወይም ደግሞ ከሁለት ሳምንት በኋላ ነው የሚደርሳችሁ ማለት ነው ልክ እንዳለቀ ወደ አይገባላችሁም ከደረሳችሁ ማለት ነው እድለኛ ሆናችሁ ከደረሳችሁ ወደ አይገባላችሁም ከሁለት ሳምንት በኋላ ወይም ደግሞ እስከ ሁለት ሳምንት ባለ ጊዜ ውስጥ ነው የሚደርሳችሁ እና እነዚህን ነገሮች ተከትላችሁ እዚህ ጋር በቀላሉ መሳተፍ ትችላላችሁ ማለት ነው ጓደኞቼ ስትመለሱ መጀመሪያ ላይም እንዳሳያችሁ እዚህ ጋር ሄዳችሁ ፎሎ ታደርጓችኋላችሁ በዚህ አጋጣሚ አሁን ይሄን ልከፍት ስትሉ ሳይን አፕ አድርጉ ይላችኋል ጋላክሲ አካውንት ከሌላችሁ በኢሜይላችሁ ሳይን አፕ ማድረግ አደርጋላችሁ ማለት ነው እዚህ ጋር ኢሜይላችሁን ታስገባላችሁ ለምሳሌ እዚህ ጋር ኢሜይል ታስገቡና ሴንድ ኮድ የምትለውን ስትነኳት ኮድ ይላካል ወደ ኢሜይላችሁ ከዛ ያንን የገባላችሁን ኮድ እዚህ ጋር ታስገቡና ሎጊን ትላላችሁ ማለት ነው ትንሽ እንጠብቀው ኮድ እስኪደርሰን ይሄንን ካደረጋችሁ በኋላ ለምሳሌ አሁን እዚህ ጋር ቪዚት ፔጅ የሚል አለ እዚህ ጋር ትዊት ስታደርጉ ትዊተራችሁ መጀመሪያ ኮኔክት አድርጉ ይላችኋል ከዛ ቬሪፋይ ታደርጋላችሁ ትዊተራችሁን ከዛ ሪትዊት አድርጋችሁ መታችሁ ቼክ ስታደርጓት ይገባላችኋል ማለት ለምሳሌ አሁን ቪዚት ፔጅ የሚለውን አሁን አንድ ጊዜ ብነካው ወደ ፔጃቸው ይወስዳችኋል እዚህ ጋር
ይሄን ፔጃቸውን እዚህ ጋር ከታች ኮንቲኒው ቱ አክሰስ የምትላለች እሷን እንዴት ነውቋታላችሁ እሷን ስትነቋት ይሄ ወደዚህ ወደ እንትናችሁ ይወስዳችኋል ወደ ዳሽቦርድ ማለት ነው ይሄን ዳሽቦርድ ቪዚት ካደረጋችሁ በኋላ ክብላችሁ ተመለሳላችሁ ከተመለሱና እቺን አመልክታውን የማረግባትን እንዴት ነውቋታላችሁ እሷን ስትነቋት ሎድ ማድረግ ይጀምራል እንደምታዩት ራይት አደረገልኝ ማለት ነው ቪዚት አድርግ ነው ያለኝ ቪዚት አድርግ ያለው ራይት ቼክ ያደርግልኛል ማለት ነው እንደዚህ ያደረጋችሁ ሌሎችንም ታስኮች መስራት ትችላላችሁ እዚህ ነገር ላይ ስትሳተፉ እንዳልኳችሁ 1000 ሰው ነው የሚያገኘው ከነዛ ከ1000 ሰዎች ውስጥ ልትሆኑ ትችላላችሁ ላትሆኑም ትችላላችሁ ስለዚህ ያንን ያወቃችሁ መሳተፍ ከፈለጋችሁ መሳተፍ ትችላላችሁ ይመቻችሁ